የኤርትራ እኔም ልገምተው አልችልም የሰራ የተሰራው ስራ ወስነናል ሰላም ካልን ማይቆይቷል መታውቁት አይደለም ዝም ብሎ በሮ ሄዶ አስመራ አንዳንዶቻችን የማንደፍረው የምን ታወቅ ሰዎች ነን ባይዞ ይተራ ነገር ነው ዝም ብለን ስናየው ከላይ ግን profound no የመጣው ለውጥ በኖርማል ዲፕሎማሲ የማታመጣው ይካንት እናቃቸዋለን እናንተም ልትገምቷቸው የምትችሉ ሰዎች ናቸው ወደዚህ ነው ወረደው ባድመ ካላስ ርከባቾን አልወጣም የሚል ሰው ነው ሱሩ አውት በየትኛው ምታት በኖርማል የማይሰሩ ተሰርቷል ምንም ትን የለም በኖርማል ልንጠባቃቸው የማንችል ሰውየው ነው ያው የተቀየረው ያው መጨረሻም ሰምተናል ምራን ኮን ያለው እስከዚህ ድረስ ሄደ እንትን ማለት ነው ሶ ብዙ በኖርማል ሊሆኑ የማይችሉ ምላቸው አጋጥሟል ስለሄድንበት ማን ይሁን ለአመት እንታወቃለን ሶ በዚህ አጭር ጊዜ የተባለው መገመት የማይቻል ግን ብዙ ነገሮች ሊያስተካክሉን የሚችሉ አገራችን ገና ያልተጠቀምንበት እድል ማን ወደ ከፍተኛ ደረጃ የሚያደርሱ እድሎች አግኝተናል ተዘግቶብን የነበረ ሰላሙ ብቻ አይደለም ሰላሙ ከሁሉም በላይ ትናንት ያነሳ የነበረ ሁሉ መከላከያ ሥራዊት የተባለ አሁን ግን ተጣድፈናል ምን ሊያርግ ነው ያ ሥራዊት ዛቆጭ ያለው ብለን 20 አመት ሙሉ ኮን ያስቀመጥነው ሁሉ ሥራዊት በቀኑ ይነሳል ምን አጣደፈን ሥራዊት ይሄ እድል ግን ማለት እንዲያደግ ያው ሰላም ይምጣል እንጂ እንዴት ይፈጸም የሱ ነው የሱ ነው በቃኝ ምናምን የለም ወይም ትንሽ እስቲ ላሳያቸው ብሎ መሆን ብሎ እንዳልሆነ ገባኛል ግን ሞር ባይናገሩ በሰሞኑ የዩኤን ጀነራል አሰምብሊ ላይ አንደኛው ኢሹ የነበረው ኢትዮጵያ ናት ኢትዮጵያ ኮንፍሊክት ትራንስፎርሜሽን ከቲዮሪ ወደ ተግባር የቀየረች ሀገር ናት የሚል ዓለም ሲማማል ኢትዮጵያ ውስጥም ሰው ይስማማል እዚህም አይስማማ ሰው ካለ ይገርመኛል የራሱን እንድል ያራክሳል ማለት ነው ይሄ ዲናይ ማድረግ የሚቻል ነገር አይደለም አሁን ከኤርትራ ጋር ያለን ኮሙኒኬሽን ተጠናክሮ እንዲቀጥል ዋና ኃላፊነት የሚሰጠው ለትግራይ ክልል ትግራይ ክልል ማክሲመም ተሸክሞ ምጽዋን አሰብን ከኤርትራ ህዝብ ጋር ያለን ኮሙኒኬሽን እንዲቀጥል መስራት አለበት እኛ እናግዛለን እናግዘው በ እንደምችል ላሳይቷል ግን ሞር ውጤት ሊያመጣ ይችላል ባይ አብረን ለማምጣት እስከተንከሳቀስን ድረስ ሌላ ከፍታ አብይ ደግሞ እስካለ ድረስ አብይም ይዘን ብዙ ለውጥ እናመጣለን የሚል እምነት አለኝ አመሰግናለሁ